ሰላም ሰላም እንዴት ናችሁ ውድ የዩቲዩብ ተከታታዮቻችን በሙሉ እንዴት ናችሁ እኔ በጣም ሰላም ነኝ ዛሬ የሚገርም አፕሊኬሽን ይዤላችሁ መጥቻለሁ ታክሲ በነፃ ስፔሻሊ ቤሩት ላይ ላላችሁ ልጆች ኡቨር የሚባለው ዛሬ እዚህ ቤሩት ላይ እንዴት እንደሆነ በሚገርም ሁኔታ አሳያችኋለሁ በነፃ ወርድ በቃ እኔ ተጠቅሜ ስላየሁት ለእናንተም ይጠቅማችኋል ብዬ ስላሰብኩት ዛሬ ይዤላችሁ መጣሁት እንደሚመቻችሁ ተስፋ አደርጋለሁ አብራችሁ ይሄን ፕሮግራም ይዤላችሁ መቀርበው አሹ ነኝ ከቤሩት ከተመቻችሁ ቪዲዮን ላይክ ሰብስክራይብ ሼር ማድረግ አትርሱ እንግዲህ የእናንተ ኮሜንት ጥሩም መጥፎም ይሁን ይጠቅማናል ስለዚህ አስተያየታችሁን ብትሰጡኝ በጣም ደስ ይለኛል ወዳጆቻችሁ አመሰግናችኋለሁ ወደ ቪዲዮ ይዣችሁ ልግባ ሰላም እንዴት ናችሁ? አለሁላችሁን በጣም ሰላም ነኝ። እንግዲህ ይሄን ፕሮግራም ይዤላችሁ መቀርበው አሹ ነኝ ከቤሩት። እንግዲህ ይጠቅማችኋል ትማሩበታላችሁ እንዲሁም ደግሞ ግዚያችሁንም ገንዘባችሁንም ትቆጥባላችሁ በማለት ይሄንን አፕሊኬሽን ይዤላችሁ መጥቻለሁ። በመጀመሪያ ግን አዲስ ለሆናችሁ ለቻናላችን YouTube ላይ ገብታችሁ ሻማ ሚዲያ ብላችሁ በመጻፍ ልክ እንደዚህ ማለት ነው ሻማ ስፔስ ታረጉና ሚዲያ MEDIA ብላችሁ ሰርች ስታረጉ ይመጣላችኋል ሻማ ሚዲያ ከዛም እዚህ ጋር ሰብስክራይብ የሚለው ምልክት ተጫኑታላችሁ ማለት ነው ሰብስክራይብ ምልክቱን ስትጫኑት ሁልጊዜም አዳዲስ ቪዲዮ እንዲደርስላችሁ ደግሞ የደወል ምልክት በመጫን ቤተሰብ ትሆናላችሁ ማለት ነው ብዙ አስተማሪ የሆኑ ቪዲዮዎችን ሰርተናል እነዛን ቪዲዮዎች ገብታችሁ ማግኘት ትችላላችሁ ማለት ነው መልካም ጊዜ እንላችሁ ወደ አፕሊኬሽን ወስዳችኋለሁ አፕሊኬሽኑ Bolt ይባላል እዚህ ጋር የምታዩት Bolt የሚል አፕሊኬሽን አለ ይሄ ነው አፕሊኬሽኑ Bolt ይባላል አፕሊኬሽኑን እንደዚህ አርጋችሁ ተከፍታላችሁ ስከፍቱት እኔ ስለጫንኩት ነው እናንተ ግን Play Store ላይ Bolt ብላችሁ ነው የምታወርዱት Play Store ላይ ገብታላችሁ Bolt ብላችሁ ነው የምታወርዱት ማለት ነው እናልባት Play Store-ሩ Bolt ብላችሁ ስትጽፉላችሁ ይመጣል ለጠፋባችሁ እንደማ ሳያያችኋለሁ ማለት ነው Bolt ይሄው Bolt Driver App ይላል ይሄው Bolt Fast እያያችሁትና Bolt Fast የሚለው መጀመሪያ ማለት ነው እያያችሁና Bolt Fast Affordable ብሎ Rails የሚለው እሱን ነው የምትጭኑት ማለት ነው ስለዚህ እሱን ከጫናችሁ በኋላ እኔ ጭኛዋለሁ ኦልሬዲ ስለጫንኩት ነው ኦኬ ልክ እንደዚህ ነው የሚከፍትላችሁ በጣም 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 ቀላል ነው በዛ ላይ ደግሞ ገንዘባችሁንም ነው ሴቭ የምታረጉት ማለት ነው ለምሳሌ እኔ ከዚህ በፊት ባጭሩ ቤሩት ላይ ሁኜ ወደ አንድ ቦታ ለመንቀሳቀስ አንድ ታክሲ ስጠራ ቤቴ ሁኜ ስጠራ ማለት ነው ቢያንስ በትንሹ ብዙ ብር ነው ያስከፍሉኝ 20 ብር 25 ብር ያስከፍሉናል ውጪ ይዛችሁም ውጪ ደግሞ ሄዳችሁም ትይዙ ከሆነ ያው ይቀንሳል ግን አሁን አንዳንዴ ቤታችሁን ሆናችሁ ምናልባት ከቤት አለመውጣት ልትፈልጉ ትችላላችሁ ይሄ ኡቨር ማለት ነው ውጪ ሀገር ላይ በብዛት ይጠቀሙታል እንደዛ እንደ ማለት ነው ቤታችሁን ሆናችሁ ትጠልቡታላችሁ ይመጣላችኋል ማለት ነው ዋጋውን ይነግራችኋል ምን አይነት መኪና ነው የሚመጣው የሰውየውን ስም ስለዚህ አሁን አሳያችኋል ለምሳሌ የት ነው የምትሄደው ይለኛል የሚሄድበትን ቦታውን አስከባለታለሁ ለምሳሌ እንግዲህ እንደምታዩት በጣም ቅናሽ ቅናሽ የሆኑ ናቸው ቅናሽ ታቃላችሁ ለምሳሌ ከአልባስታ ሐምራ ድረስ 5 ብር አለ 5 ብር ከ0.50 ሳንቲም 5 ብር 4 ብርም አለ
ቀን ቀን ሲሆን ደግሞ አንዳንዴም ይቀንሳል። አሁን እኔ ይሄንን ቪዲዮም ቀርጸላችሁ እንደነገርኳችሁ በቤሩት አቆጣጥር 12 ሰዓት ከ 21 ደቂቃ ይሄው 12 ሰዓት ከ 21 ደቂቃ ይላል። ስለዚህ ሰዓቱ በጣም አስባችሁታል። በዚህ ሰዓት በ5 ብር በ4 ብር በ6 ብር ዝቅተኛ ዋጋ ያያችሁ ነው አይደል? ይሄው ኢኮኖሚ አለ ኮምፎርታብል ሞን ለብቻችሁ ዘና ብዬ ነው መሄድ የምፈልገው ምትሉን ከሆነ በዛ መሄድ ይችላልላችሁ። ስለዚህ በመረጣችሁት ተጠቃርጋችሁ መሄድ ይችላልላችሁ። ኢኮኖሚ በብዛት ብትጠቀሙ መልካም ነው። ምክንያቱም ኢኮኖሚ ይሄው እንደዚህ ስትነኩት ሴሌክት አርገኝ ይላል። ከዛ በኋላ በቃ ያላችሁበት አካባቢ ከዛ በኋላ ምን ያህል እንደሚሆን 3 ሚኒት እያያችሁ ነው። 3 ሚኒት ታች ይመጣል። ኮንፈርም ካረጋችሁት ያው ይመጣል መኪናው ማለት ነው። እኔ ግን አሁን ኮንፈርም አላረጋም። ኦኬ 3 ሚኒት ነው የምትከፍሉት። 4 ብር ከ50 ሳንቲም ነው። ስክሪንሾት አርጋችሁት ይዛታላችሁ ከፈለጋችሁ። እንዳትጨቃጨቁ፣ ማንንም ሰው የሚጨቃጨቃችሁ የለም ምክንያቱም እዚህ አፕሊኬሽኑ ላይ ስለአለ። ስለዚህ በዚህ መንገድ ኮንፈርም ባረጋው እንደዛ ነው የሚመጣው ማለት ነው። በርሻሙድ የሚባል አካባቢ እዚህ ጋር ነው። በርሻሙድ ከፈለጋችሁ ትጽፋላችሁ። እዚህ ጋር መሄድ የምትፈልጉትም ቦታ እዚህ ጋር ነው የምትጽፉላት። የት ነው የምትሄደው ምናምን ብሎ ይጽፍላችኋል። ሰንደልፊን ምናምን ከፈለጋችሁ አያው ሰንደልፊን ብላችሁ እንደዚህ ጽፉላታላችሁ። ለምሳሌ እኔ አሁን ያለሁበት አካባቢ አልባስታ የሚባል አካባቢ ነው። ለምሳሌ እኔ ካልባስታ ሰንደልፊን አካባቢ 3 ደቂቃ ነው የሚፈጀው ይላል ለመምጣት። እዚህ ጋር እንደምታዩት እዚህ ጋር ያሳያል 3 ደቂቃ እና 4 ወንበሮች አሉት። ትመርጣላችሁ መኪና። በዚህ ጋር አሁን ኢኮኖሚ አለ። ኮምፎርታብል ሆናችሁ መሄድ የምትፈልጉ ከሆነ ብሮቹን እዚህ ላይ ጽፍላችኋል። ከ10 ብር አለ፣ 8 ብር አለ፣ ከፈለጋችሁ 11 ብር አለ። የመጀመሪያ አካባቢ ደግሞ ደንበኛ ስትሆኑ 5 ብር ጀምሮ ይነሳል። ብዙ ጊዜው ማታ አካባቢ የምትጠቀሙ ከሆነ በቃ ኖርማል ዋጋ ነው። 5 ሰውም ሆናችሁ 3 ሰውም ሆናችሁ ዋጋው አንድ አይነት ነው። በቃ የምትከፍሉት አንድ አይነት ነው። 3 ሰው ሆናችሁም አሁን ለምሳሌ በፊት ታክሲ ስትገቡ ለ3 ሰው 10 ብር ሊላችሁ ይችላል፣ 5 ብርም ሊላችሁ ይችላል። ይሄ ግን ለአንድ ሰው ነው። በቃ አሁን በኢኮኖሚኛው በአቅማችን በኢኮኖሚ ነው መሄድ የምፈልገው ካለ ነው አያችሁ አይደል? በኢኮኖሚ ማለት ነው 8 ብር ያያችሁ ነው አይደል? 8 ብር ይላል። ስለዚህ በ8 ብር አንቴሊያስ ያው ያስገባ ነው አለ አይደል? እዚህ ጋር መሄድ የምንፈልግበትን ቦታ አስገብተንለታል። ሰነልፊን የሚባል አካባቢ እንሄዳለን። አሁን እናንተ ጋር መኪናው ለመምጣት 3 ደቂቃ ይፈጅበታል ማለት ነው። ይሄው መኪናዎቹ ሬዲ ናቸው በየቦታው አሉ። አሁን ለምሳሌ እዚህ ጋር ለኔ ቅርብ የሆኑ 2 መኪናዎች አሉ። በዚህ ሰዓት አሁን እኔ ይሄንን መሰራላችሁ 11 ሰዓት ከ58 ማለት 12 ሰዓት ሆኗል። ይሄን ቪዲዮ ሰራላችሁ በቤሩት 12 ሰዓት ማለት ነው በቤሩት ሰዓት። ስለዚህ በጣም መሽቷል። በዚህ ሰዓት አሁን ታክሲ አይገኝም ምን አይልም። ስለዚህ አሰባችሁታል በዚህ ሰዓት በ8 ብር ሰንደልፊን ድረስ ማን ይወስዳቸዋል? የትኛውም ታክሲ ይወስዳቸውም። ስለዚህ ቀን ላይ ደግሞ እየቀነሰ ነው የሚሄደው ኮስቱ ራሱ ማለት ነው። ስለዚህ በእንደዚህ አይነት አማራጭ ነው የምትጠቀሙት። ስለዚህ አሁን ኢኮኖሚ 8 ብር ከመረጥም በኋላ እዚህ ጋር ሴሌክት ሚላል ይታያቸዋላ። ሴሌክት ኢኮኖሚ ሚል እሱን እንጫናለን። ሴሌክት ኢኮኖሚ ብላችሁ እንትን ስትሉት እዚህ ጋር ኮንፈርም አድርገኝ ይላል። አሁን ይህን ኮንፈርም ካረግኩት ሊመጡ ነው ማለት ነው። ስለዚህ እኔ ግን ስለማልፈልግ ለእናንተ ነው ማሳያችሁ፣ አልፈልግም። ፒክአፕ እዚህ ጋር ይመጣላችኋል፣ ከነ ስሙ ከነ ምናምኑ ይመጣል። ምክንያቱም እኔ እዚህ ላይ ስልኬን በኋላ ላይ መጀመሪያ ሰጭኑ ስልክ አስገቡ ስለሚል ስልክ ነው የምታስገቡለት። ስለዚህ እኔ ስላስገባው ይህን ከነካሁት ይመጣሉ። እነሱም ከሚጉላሉ አልነካም፣ ግን ኮንፈርም ብላችሁ ኦርደር ካላችሁት ይመጣል። ያንን ተጭናችሁ ትጠብቃላችሁ ያላችሁበት ድረስ
ሎኬሽን ሰለሚያቅ ያላችሁ በድረስ ይመጣል። በስምንብር ዘና ብላችሁ መሄድ ይችላልላችሁ ማለት ነው። ሌላም ቅናሽ ቦታዎች አሉ። ቅናሽ ቦታዎችን አሁን መምረጥ እንችላለን። ለምሳሌ ፎርንሽቤክ ነው ምን መሄድ የፈለግነው እንበል እና እዚህ ጋር እንጻፍለት እስቲ መሄድ የምትፈልጉበት ቦታ ሎኬሽን እዚህ ላይ ታችሁ ያን ነክታችሁ መሄድ ይችላልላችሁ ከፈለጋችሁ። ሩቆታም ነክተን ቴክስት ማድረግ እንችላለን። እስቲ ከሩቅ እስከ ቅርብ ያለው ሁኔታ እያጣራን እንላለን። እስቲ አሽራፊዬ እስቲ አስራፊዬ ስንት ነው የሚወስደን? እስቲ አስራፊዬ ከአስራፊዬ አልባስታ ምን ያህል ገንዘብ ይወስደናል በዚህ ሰዓት? አያችሁ አይደለ? ከአስራፊዬ 6 ብር እንደነገርኳችሁ 12 ሰዓት ሆኗል፣ መሽቷል። በዚህ ሰዓት አሁን ማንም ሰው ብትጠሩት ከቤቱ ራሱ አይመጣም። 6 ብር። በዛ ላይ ደግሞ መኪናቸው ታርጋቸው ሴቭ ነው፣ ይመጣላችኋል ከነስማቸው በዚህ ኡቨር ታክሲ ማለት ነው። ስለዚህ የእናንተም ሴፍቲ የተጠበቀ ነው። ምንም የሚያሰጋችሁ ነገር የለም፣ ችግር እንኳ የሚደርስባችሁ። ስለዚህ 6 ብር ከ45 ሳንቲም ከፍላችሁ መንቀሳቀስ ትችላላችሁ ማለት ነው። ብዙ ጊዜ የተሸወዳችሁ ልጆች 20 ብር 30 ብር እየከፈላችሁ አሁን እኔ በቅርብ ማቆ ጓደኛዬ ጋር ወደ አንቴሊያስ ለመሄድ ማታ ላይ ስንት ነው 35 ብር ከፍዬ ነው የሄድኩት። ምክንያቱም አላወቅኩም ነበረ። አሁን ግን ሳቅ እንግዲህ ብልጥ ነው መሆኑ ያለብኝ ማለት ነው። ስለዚህ ሳቅ በስንት ብር ነው የሄድኩት? በ9 ብር በ8 ብር የሄድኩበት ቀን አለ። ስለዚህ በዚህ አጋጣሚ ለእናንተም ሴፍቲ ብራችሁንም እንትን ትላላችሁ ማለት ነው። ይህንን አፕሊኬሽን መጫን አለባችሁ። እውነት ነው የምላችሁ ማለት ነው። በጣም ምርጥ አፕሊኬሽን ነው። ቦልት ብላችሁ ይህንን አፕሊኬሽን ብትጭኑ ለእናንተም ይጠቅማል ማለት ነው። በቃ መሄድ የምትፈልጉበትን ቦታ ብቻ ክሊክ ማድረግ ነው። የዛኔ ቀጥታ መሄድ የምትፈልጉበትን ቦታ ይወስዳችኋል ማለት ነው። ሎኬሽን ራሱ አሁን ለምሳሌ ሎኬሽን ከተላከላችሁ በተላከላችሁ ሎኬሽን መሰረት በዋትስአፕ ራሱ ሎኬሽኑ ስትከፍቱት በዚህ ይከፍትላችኋል። በቦልት ክፈትልኝ ስትሉ ቀጥታ የት እንዳሉ ሰዎቹ ይነግራችኋል፣ ስንት ብር እንደሆነ ሳንቲሙን ምናምን ያሳያችኋል። ስለዚህ በዚህ መሰረት ሳንቲማችሁንም ጊዜያችሁንም እንትን ማለት ትችላላችሁ። ራቅ ያሉ ቦታ ለምሳሌ ሌላ ቤርሻሙድ እስቲ ቅድም ቼክ አላደርግምና ቤርሻሙድ ድረስ ከአልባስታ ቤርሻሙድ ምን ያህል ገንዘብ ነው እስቲ ቼክ እናድርግ ሁሉንም። አዎ አሁን ቤርሻሙድ ለመሄድ ያው መኪኖቹ እንዳያችኋቸው ነው አሉ፣ ሬዲ ናቸው። በቃ በዚህ ሰዓት ራሱ አሰፍስፎ ነው የሚጠብቁት። ስለዚህ ቤርሻሙድ ከአልባስታ በዚህ ሰዓት በኢኮኖሚ ክላስ 9 ብር አለላችሁ። ኮንፈርቴብል ደግሞ ዘና ብዬ ነው መሄድ የምፈልገው ካላችሁ 12 ብር ከ30 ሳንቲም። በትልቅዬ መኪና ደግሞ ለምሳሌ ብዛት 3 ሰው 4 ሰው ምናምን ሆናችሁ መሄድ ስትፈልጉ ትልቅዬ መኪና አለ፣ ኤክስኤል አለ፣ ይኸው 12 ብር ዘና ብላችሁ ማለት ነው። በዚህ ሰዓት መሽቷል ማለት ነው። አስባችሁታል? እና በእንደዚህ አይነት መንገድ ይህን አፕሊኬሽን የምትጠቀሙት ጊዜያችሁንም ሳንቲማችሁን መቆጠብ ትችላላችሁ ማለት ነው። ይህን ይመስላል እንግዲህ። ከተመቻችሁ ቪዲዮን ላይክ፣ ሼር፣ ኮሜንት አድርጋችሁ ለብዙ ልጆች እንዲደርሱ ማድረግ ትችላላችሁ ማለት ነው። መልካም ጊዜ ይሁንላችሁ። እኔ ያወቅኩትን ወይም እኔ የተጠቀምኩበትን እናንተ እንድትጠቀሙ ብዬ ነው ያመጣሁላችሁ። ይመቻችሁ። አብሬያችሁ የነበርኩት አሹ ነኝ ከቤሩት። መልካም ጊዜ ይሁንላችሁ። ሰብስክራይብ ማድረግ አይርሱ። መልካም ጊዜ። ባይ ባይ።